እንደምን ቆያችሁ ተመልካቾቼ? ዛሬ የ2023 ዓመተ ምህረት ዲቪ ሎተሪ ውጤትን እንዴት በሞባይላችን ወይም በላፕቶፓችን ቼክ እናደርጋለን የሚለውን አብረን እንመለከታለን። መጀመሪያ ማድረግ ያለባችሁ ምንድነው? የኢንተርኔት ብራውዘር መክፈት ነው። ክሮም ወይም ጎግል በመክፈት ከዚህ በኋላ የማሳያችሁን ስቴፕ ተተገብራላችሁ ማለት ነው። መጀመሪያ አንድ ብራውዘር ከከፈትን በኋላ ሰርች ባሩ ላይ መጥተን የሊንኩን ፔስት እናደርገዋለን። ማለትም ይህ ሊንክ ዲስክሪፕሽን ላይ ስለማስቀምጠው ከዛ ሊንኩን በመጫን በቀጥታ መግባት እናንተ ትችላላችሁ። አሁን ግን እኔ ሊንኩን ፔስት አደርገዋለሁ፣ ከዛ ኢንተር እናደርጋለን። ይህ አሁን እዚህ ጋር እንደምትመለከቱት ዩኤስ ዲፓርትመንት ኦፍ ስቴት የሚለው ወደዚህኛ ዌብሳይት ገብቶልናል። ይሄ ዩኤስ ዲፓርትመንት ኦፍ ስቴት የሚለው የሚያሳየን ምንድን ነው? የገባንበት ዌብሳይት ትክክለኛ ዌብሳይት መሆኑን ነው ወይም ፌክ አለመሆኑን ነው። ስለዚህ በመቀጠል ኮንቲኒ የሚለውን ነው የምንጫነው። ኮንቲኒ የሚለውን ስንጫን ወደሚቀጥሉ ስቴፕ ያስገባናል። ኢንተራንት ኢንፎርሜሽን ይለናል። ማለትም ከዚህ በታች የተዘረዘሩ ኢንፎርሜሽኖችን ማስገባት ይኖሩብናል፣ የዲቪያችንን ውጤት ለመመልከት ማለት ነው። አንደኛ ኮንፍርሜሽን ነምበራችን፣ አሁን እዚህኛው ቦክስ ላይ ባለ 16 ዲጂት የሆነውን ኮንፍርሜሽን ነምበራችንን እናስገባለን፣ እዚህኛው ቦክስ ላይ ማለት ነው። በሁለተኛ ደረጃ ደግሞ ላስት ኔም ኦር ፋሚሊ ኔም የሚለውን እዚህ ጋር የአያታችንን ስም እዛ ዲቪ ስሙ ላይ የነበረውን እናስገባዋለን ማለት ነው። ይር ኦፍ ቤርዛችንን ማለትም የተወለድንበትን ዓመተ ምሕረት በስንት ዓመተ ምሕረት ነው የተወለድነው በውጭዎቹን እዚህ ጋር የምንሞላው እና በመጨረሻ ደግሞ አውተንቲኬሽን። ይሄኛው ምንድን ነው? እዚህ ጋር ያለውን ራሱን መልሳችሁ ትጽፉታላችሁ። ለምሳሌ እዚህ ጋር ምንድን ነው ያለው? ዲ አስ ዲ ሲ ማለትም ሮቦት አለመሆናችንን ለማረጋገጥ ያክል ነው። ከዛን እነኝን አራት ስቴፖች ከሞላን በኋላ ሳብሚት እንለዋለን። የዚህን ጊዜ የዲቪያችንን ውጤት ያሳየናል ማለት ነው። ምናልባትም ደግሞ ኮንፍርሜሽን ነምበራችን ረስተን ከሆነ ወረቀቱ ጠፍቶብን ከሆነ ፎርጌት ኮንፍርሜሽን ነምበር የሚለውን በመጫን ደግሞ መመልከት እንችላለን ማለት ነው። የዚህ ጋር ኮንፍርሜሽን ነምበራችን ከጠፋ ደግሞ መሙላት ያለብን ነገሮች አሉ። አንደኛ ምንድነው? ዳይቨርሲቲ ቪዛ ፕሮግራም ይርስ 2023 ነው የምንመለከተው፣ ኦልሬዲ ሴሌክት ሆኖ ነው ያለው። ሁለተኛ ላይ ደግሞ ምንድነው? ላስት ኦር ፋሚሊ ኔም እዚህ ጋር የአያታችንን ስም እንጽፋለን። ፈርስት ኔም የራሳችንን ስም እዚህ ጋር እንጽፋለን። ሶስተኛ ላይ ደግሞ ሚድል ኔም ይለናል። ሚድል ኔም ማለትም የአባታችንን ስም እዚህ ጋር እንጽፋለን። ዴት ኦፍ በርዛችን በሶስተኛ ደረጃ ደግሞ ምንድነው? የተወለድንበትን እዚህ ጋር ምንድነው? መንዙን እንጽፋለን፣ ወሩን ማለት ነው። ዴዩን እዚህ ጋር እንጽፋለን፣ ቀኑን ይሩና ዓመተ ምሕረቱን በድጋሚ ማለት ነው። ይህንን ከፓስፖርታችን አይተም ትክክለኛውን መጻፍ ይኖርብናል ማለት ነው። በስተ መጨረሻ ምንድነው? አራተኛ ኢሜል አድረሳችንን መጻፍ አለብን እዚህ ጋር እዚህኛ ቦክስ ላይ። እዚህ ጋር ጥንቃቄ ማድረግ ያለባችሁ ነገር ቢኖር እዚህ ጋር የምትጽፉት ኢሜል እዛ ዲቪ ሲት መሆኑ የተጠቀማችሁ ትክክለኛው ኢሜል መሆን አለበት። ኢሜላችሁ ከተቀያየረ ይሄ ነገር አይሰራም ማለት ነው። ስለዚህ ትክክለኛውን ኢሜል ዲቪ የሞላችሁበትን ኢሜል እዚህ ጋር ትጽፋላችሁ። አምስተኛ ላይ ምንድን ነው? ይህ አውተንቲኬሽን አሁንም ምንድን ነው? ሮቦት አለመሆናችሁን ለመግለጽ ማለት ነው። አሁን እዚህ ጋር ያለውን እንሙላ ብንለው ምንድን ነው? ሲ ስድስት ኤ ስድስት ቪ ማለት ነው። ስድስት ቪ ብለን ሳሚት በምንልበት ጊዜ ውጤታችንን ያሳየናል ማለት ነው። ውጤታችን ኢንትሪ ሃዝ ቢን ሴሌክትድ ከሆነ የዲቪ ሎተሪ 2023ን አሸናፊዎች ነን ማለት ነው። በዚህ አጋጣሚ የዚህ ሎተሪ አሸናፊ ሆናችሁ ካላችሁ እንኳን ደስ አላችሁ ልላችሁ ወዳለሁ። እናም ደግሞ ኢንትሪ ሃዝ ናት ቢን ሴሌክትድ ካለ ደግሞ ምንድነው የ2023 ዲቪ ሎተሪ አሸናፊ አይደላችሁም። ይህ ማለት ምንም ማለት አይደለም። የዚህን ዲቪ ሎተሪ አሁኑን ባታሸንፉ የቀጣዩን ማሸነፍ ትችላላችሁ። አለበለዚያም ደግሞ አሜሪካ የመግቢያ መንገድ ዲቪ ሎተሪ ብቻ አይደለም፣ የተለያዩ መንገዶችን ሞክረ መግባት ስለምንችል ብዙም ልትበሳችሁ ወይም ልትከፉበት አይገባም። ምክንያቱም ይሄ
የእድል ነገር ነው። ሶ የዛሬው ቪዲዮአችን በዚህ ላይ እናበቃለን። ቻናላችን ሰብስክራይብ እና ላይክ አድርጉ፣ ሼርም አድርጉ እንላለን። መልካም እድል።